كاسراول الساد درس لمسالي توات كوني تقبلنو قدوس سغاون كبر دمون اسكني مش يميكتلو كان اسكني غبا اسكاسراول الساد يمنا درغاچو تنقاقيوچ حالو يمجمرو ابزتو ممغم ابزتو مبلات ابزتو متطات ياسفلغن ሊያስመልሰን ስለሚችልው ሌላ ነገር አይደለም አንዳንድ ሰዎች እንዳታስተርፍ ይሉታል የተቀበሉ የመጣን ሰው የተዘጋጀው ነገር ጭርስ አርገ ብለው ይላሉ በጣም ነውር ነው ያስተርፈው ይሻላል አብዝቶ ብልቶ ከሚያስመልሰው ማለት ነው ስለዚህ በመጠኑ መመገብ ያስፈልጋል ሁለተኛ ጥፍርን አለ መቁረጥ ጸጉርንም አለ ማስተካከል ምክንያቱም ደም ሊነጥበን ስለሚችል በዛ ቀን ሙሽራዎች ስለሆነን ማለት ነው ሙሽራ ደግሞ የሚደረግለትን ክብካቤ ያለ ስለዚህ ያንን ነው እኛ የሰማይና የምድር ንጉስ የክርስቶስ ሙሽሮች ስለሆነን የተቀበለ ሰው እነዚህን ክብካቤዎች የሚደረግለት በዚህ ምክንያት ነው ከልብስ አለመራቆት የስንቆር በለበስነው ልብስ እንደለበስን ነው መዋል ያለብን ከልብሳችን ገላችንን ማራቆት የለብንም ገላችንንም መታጠብ የለብንም በውሃ ሰውነታችን መታጠብ የለብንም ንጹህ ነን በዛን ወቅት ማለት ነው ምንም እድፍ ቆሻሻ የለብንም ተብሎ ስለሚገመት በባዶ እግር መንገድ መሄድም አይቻልም ቤት ውስጥም ቢሆን በባዶ እግር መሄድ ምክንያቱም እግር ሊቆረጥ ሊደማ ስለሚችልና ደም ሊነጥብ ስለሚችል ማለት ነው በእለቱ ሩቅ መንገድ መሄድ አይፈቀድም ድካም ይኖራል ላብ ይኖራል ቅዱስ ጋውን ክቡር ደሙን ከተቀበሉ በኋላ መድከም ስለሌለ ማለት ነው የዛን እለት ወደ ሸንጎ ወደ ፍርድ ቤት መሄድም አይቻልም በፍርድ ቤት ውስጥ ጠብ ክርክር ሙግት ስላለ በዛን ቀን ሙግት ጠብ ክርክር መቅጠም ስለማይቻል ማለት ነው ስጋው ደሙን በተቀበሉበት እለት በእለቱ መስገድም አይፈቀድም ምክንያቱም ስንሰግድ ወዝ ድካም ሊኖር ስለሚችል ስጋው ደሙ ከተቀበለ በኋላ አንድ ሰው መንግስተ ሰማያትን ይወርሳል ተብሎ ስለሚገመት በዛም መስገድ እና መውደቅ መነሳት ስለሌለ ስግደት አይፈቀድም በእለቱ ስጋው ደሙን የተቀበለ ሰው ማለት ነው በቀጥታ ወደ ቤቱ መግባት አለበት ወደ ሌላ ቦታ መሄድ የለበትም አይደለም ስጋው ደሙን የተቀበለ ያስቀደሰም ሰው ቤተክርስቲያን ገዳም ተሳልሞ የመጣ ሰው በቀጥታ ወደ ቤት ነው መሄድ ያለበት በረከቱን ይዞ ቤት መግባት ስላለበት ማለት ነው።